እማ ሆይ እማ እናቴ እማ ሆይ እማ እናቴ የፀሐይ አምሳያ ሆኖ ስምሽ ያኖረኝ የጠበቀኝ ብርሃንሽ ሰው ሁነሽ ሰውን 9 ወር በማኅፀንሽ ተሸክመሽ የወለድሽኝ ዓመተሽ በምንስ ኃይል በምንስ ስጦታ ይመለሳል ውለታሽ? በጠዋት ተነስተሽ ወገብሽን ታጥቀሽ ልጆችሽን ገበሬውን መግበሽ በየሙያው አሰማርተሽ ያቺ መልካሟ ሴት በመጽሐፍ ቅዱስ ያለችው ነሽ። ደፋ ቀና ስትይ እንዳይራቡ ልጆች አቤት ትጋትሽ ሁሉ ልጅ ያሳደግሽ የጥበብ አባት እግዚአብሔር የቤቱ ሀገር ያደረገሽ ሁሉ መሳፍንት ራእይ የታጠቅሽ ዛሬ ነገ ምን ሆኖ ለልጆች እማ እናቴ ተፈጥሮ በተፈጥሮነቱ አምና ተቀብላ የባሏን ንግስና ከፍ አርጋ ሰቅላ 40-60 መቶ አፍርቶ ሲኖር ሲሞላ የእናትነት ምስጢሯ በፈጣሪ ተከልላ እማ እናቴ ለዚህ ትውልድ ምሳሌነቱ ሕያው ሆኖ ሊኖር ገብቶት ምስጢሩ ካልኖረው በተግባር የትዳር ፍጹም ምስጢር መውደቅ ይሆናል መሰበር። እማ እናቴ ማማ በብዙ ጣውራ ያሳደግሽ ያ ትዕግስትሽ ያጽናኝ አርማ ይሁን ተስፋ ስቆርጥ እንዲያነሳኝ በሰዎች ግፍና መከራ እንዳልወድቅ መንፈስሽ ይደግፈኝ ያ ጥንካሬሽ በደምና አጥንቴ ይኑር አይለኝ። እማ እናቴ ጥበብ ጸጋሽ ይዋሃደኝ ለልጆቼ እንዲሆን እንዲዋረስልኝ እማ እናቴ እባክሽ መርቂ እናቴ እማ እናቴ ምርቃትሽ ደርሶልኝ እሰይ ደጓ እናቴ ሚስጥሬ ይሄው ተባርኬ በትዳሬ ፈጣሪ ሰጠኝ የግራ ጎኔ ክፋይ ፍሬ። አንቺንን መስላ እናቴ ባሏን አንግሳ በቤቷ እኖራለሁ ዛሬ በፍቅር በሰላም ተከብሬ እናቴ እማ እናቴ እድሜሽን ያርዝምልኝ እንደ ማቱሳላ በጤና ያኑርሽ የኔ እናት ማሮሎ እናቴ ስሟ ምስራቅ ሆኖ የአካሌ ክፋይ በምስራቅ ፀሐይ ወጥታ ልቤንም አቅልጣ ልትኖር የአካሌ ክፋይ ሆና ልቧን አርጋ ከፍታ ያ ትትርና የከበበው ጭሆ የማያሳጣው ድብቅ ውበቷ በብልጭልጭ ያላጌጠ ያልሆነ አውጣጣ ውስጣዊ ውበት ውስጣዊ ጀግንነት የሚታይ ፊቷ እኔ ዘውዳ ሁኜ የቤቱ ራስ መሰረት የሕይወቷ እርሷ ካባ ሆና ለቤቱ ጽብ ድንቅ የሆነ ባል ማልማቷ ይሄው ደርሶ አየው የእናቴ ምርቃቷ። ውዴ የአካሌ ክፋይ የልጆቼ እናት ኑሪ ለዘላለም በልቤ ውስጥ እስከ ዕለተ ምጽአት በልቤ ጥላት አሜን ሁንልኝ የእማ እናቴ ምርቃት። እናቴ እማ ሆይ እናቴ የኔ እናት እማ እናቴ